ሰላም ወዶቼ እንደምናችሁ ሰላም ናችሁ? ሁሉ አማን ነው። ዛሬ ደግሞ በጣም የምታምር ቢጫ አበባ ይዤላችሁ መጥቻለሁ። ትወዷታላችሁ። ተከታተሉኝ። አሁን ወደ ስራችን እንሄዳለን። ሲዲ እና ማንኪያ ነው የሚያስፈልገን። ወደ አሰራሩ እንሄዳለን። እቺን ሲዲያችን ወደ ላይ እንደዚህ ይዝና ሱፐር ግላችንን ቀስ አድርገን እንደረግና ተጠንቀቁ። እጃችሁን ሲዲያችን እንደዚህ አድርገን ቆም አድርገን እናስገባታለን። እንደዚህ ቀስ አድርገን እንደዚህ እናደርጋታለን። እንደገፋ አድርገን እንይዛለን ታች እንዳይጣበቅብን። አሁንም እንደገና የሚቀጥለውን ቀስ አድርገን እንደዚህ እንይዝና የሚቀጥለው እንደገና ገልበጥ አድርገን እንደገና እንደዚህ እናያይዛለን ማለት ነው። ይቀጥላል። እጃችሁ ተጠንቀቁ። ቀስ አድርጋችሁ እንደዚህ ቆም ማድረግ ነው። እንደዚህ ቸገን ቆም አድርገን እንደርባታለን። አሁንም ይቀጥላል። እጃችሁ ተጠንቀቁ። እንደዚህ ያደረገን እቺንም በዚህኛው ጎን ቀስ አድርገን እንደዚህ እንደርባታለን። አሁንም እቺን እጃችሁ ተጠንቀቁ። አሁንም እቺን እንደዚህ አድርገን እንይዛለን። አያችኋት? ሶስቷን እንደዚህ አድርገን ቀስ አድርገን እናደርጋታለን። አሁን ከስር እንዳይጣበቅብን መጠቅጠቅ ነው። አሁንም ተቀጥሏን እንደዚህቹ ሁላችን እያደረግን ማጣበቅ ነው የሚጠበቅብን። በቃ እንደዚህ ቻገን እዚህ ጋር ወደ ውስጥ አስገብተን ያዝ እንደዚህ እናደርጋለን። አሁን እስከጥሯን እንደዚህ ያጣበቀን እጃችሁ ተጠንቅቃችሁ ቆንጆ ያሳየዋችሁ አይነት አበባን ሳለ ማለት ነው። መታመር አበባ እንዳትለቅባችሁ ቀስ ያችሁ ጫን አጓት ይጣበቅላችሁ። ልጅ ወደ አሁን እዚህ ጋር አተጣበቀችልኝ። ቀስ አድርገን ቀስ እያላችሁ እንዳይጣበቅባችሁ ማያያዝ ነው የሚጠበቅባችሁ። ቀስ እያላችሁ እቺን እያነካካችሁ እጃችሁ ተጠንቀቁ። እቺ ደስ ማገናኘት በቃ ያስቆማችሁ ማገናኘት። እቺን ማስተኛት አሁን እቺን ወርታች እቺን ያቆመናለች እንደ ሞርታች ቀስ አድርገን ማስተኛት። ከስር እንዳይጣበቅባችሁ ተጠንቀቁ። አሁንም ቀጥሏን እዚህ ጋር ቀስ ብላችሁ እቺ የስረኛዋን ታረጉና እቺን እዚህ ጋር ታያይዙና ቀስ አድርጋችሁ አሁን እቺንም ወደዚህ ማጣበቅ። አሁን ሰክስ ነው እቺልን እቺኛው ቀስ አድርገን እንደዚህ ማስተኛት ያስተኛን ነው የምንሄደው። እንደዚህ እናስተኛለን። አሁን እቺም ቀጥላው እንደዚህቹ እናያይዛለን እናስተኛለን። ወደ ጎን እያደረግን አሁን እያዛዛርን መስራት ነው የሚጠበቅብን። በቃ በጣም ቀላል ናት። ስትዞር ራሷ ቅርጿ ይዛ ትመጣላችኋለች። ምንም እንትራትን ዋናው አያይዛችሁ እንትን ማጣበቅ ነው። በጣም ቆንጆ ናት። አበባ ቢጫ አበባ የፈካች አበባችን ከስር ነው እናረጋት። እቺ ከስር ነው እናጣብቀው። እቺ ብቻ በዚች ጋር እቺ መደረብ ነው የሚጠበቅባችሁ። እቺ እንደዚህ መደረብ። እቺን ቦታው አያችኋት? እቺን ቦታው እንደዚህ ገባ ማድረግ። አሁን እቺ ብቅ እያችብኝ ነው። እቺ ቀስ አድርገን ገፋ እናረጋታለን እስከምንደርቅ ድረስ ታስቸግራለች። እቺንም 30 ማንኪያ ይበቃችሁ። 30 ማንኪያ በቂ ነው። አንቺ ልስቸገር ዙሪያውን ያ ወይቼት እንደምታመር አሁን ታዲያ እዚህ ያሽከረከረን
ማንኪያዎቹ ማጣበቅ ነው በመረጥብን በቃ እቺ ማስተኛት ነው የሚጠበቅብን እቺ ልጅ ያደረገን አሁን ቀላልነት እቺ ከስከስ እያስገባል በቃ መዞር ነው በጣም ቀላል ናት ስሩና ተጠቀሙ በጣም ነው የምወዳችሁ ራችን ሰላም አማን ያርግልን አያችሁ እንዴት እንደምታምር እቺ ልጅ ያገን ማስተኛት ሰው እንዴት እንደምታምር ዞር ያደረገን ቆንጆ አበባ ነች ማለት እስከምትደርቅልን ድረስ ተጠንቃችሁ ገፋ ያደረጋችሁ ማስተኛት ይችላል ያው በጣም ቀላል ናት እንዳትወርቅባችሁ ጫን በጣም ቀላል በጣም እቺን ሰርታችሁ ለቤታችሁ ጌጥ ማድረግ ነው እቺን የመሰለች አበባ የምታምር አበባ ያቻት ቆንጆ አበባ ነገራችሁ ዘንድሮ ምን መጋጠለም ሰርታችሁ ተጠቀሙ ጫን ማድረግ ነው በቃ እቺት እንደዚህ ጫጋችሁ ማስተኛት እንደዚህ ጫጋችሁ ራሷ ተቀርጿት መጣላችኋለች ስትላት ራሷ የአበባውን ቅርጽ አላችሁ ትመጣለች ቀላል ናት ቀላል እንደዚህ ያደርጋችሁ እቺ ውስጥ መስገባት እንደዚህ ጫጋችሁ ተስተምክት አስከብትችት ውብ ይታያችሁት እቺ ጫፋ ጋር የጠበቃችሁ እዚህ ጋር ማስቀመጥ ወደ ተሰሩባችሁ እቺ ያስገባችሁ እዚህ ጋር እስከሚደርቅ ድረስ ነበር አያችሁት እንዴት ዙሪያ እንደምታምር እዚህ ጋር ማጣበቅ በጣም ቀላል ናት እንደዚህ ጫጋችሁ የፈካች አበባ እንደምታምር አያችሁት ጫጋችሁ ማጣበቅ ቀላል በጣም ቀላል ስሙና ተጠቀሙ እንዴት እንደምታምር አያችሁት ያት የፈካች አበባ ናት በተረፈ ሰብስክራይብ ሼር አድርጉኝ በጣም ነው ማመሰግናችሁ የምትረዱኝ ሁላችሁንም እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ሀገራችን ሰላም አማን ያርግልን በጣም ነው ማመሰግነው